과 ደራሲ አለማየሁ ዋሴ እሸቴ ተራኪ ኢዮብ ዮናስ ለሲሳይና ለሙኒት ክፍል 2 በማግስቱ የሆቴል ሂሳቤን አወራርጄ ጾም ስለነበር ቁርስ ሳያስፈልገኝ ወደ ኤርፖርት ተጓዝኩ። ከዳላስ ኢንተርናሽናል ኤርፖርት ከተነሳን ከሁለት ሰዓት በረራ በኋላ ከቀኑ በስምንት ሰዓት ሉዚያና ግዛት ኒው ኦርሊያንስ ከተማ ኒል አርምስትሮንግ ኢንተርናሽናል ኤርፖርት ደረስን። ኒው ኦርሊያንስ በሚሲሲፒ ወንዝ ዳርቻ የተመሰረተች ከተማ ስትሆን አብዛኛው የከተማው ክፍል ከባህር ወለል በታች በመሆኑ በጣም ሞቃታማ የአየር ንብረት አላት። የአየሩ ወበቅ ለብ ያለ ውሃ በሰውነትህ ላይ የተደፋብህ ያክል እንዲሰማህ ያደርጋል። አገሯ ረግረግ ምድር የበዛባት ስትሆን አልጌተር አዞ መሳይ ተሳቢ የውሃ ውስጥ እንስሳ በብዛት የሚገኝባት ናት። ፈረንሳዮች በቅኝ ግዛት ይዘው ያስተዳድሯት የነበረ በመሆኑ እስካሁን ድረስ ፈረንሳይ መንደር የሚባለው አካባቢ ትልቅ የቱሪስት መስህብ ሆኖታል። ኒው ኦርሊያንስ በሚሲሲፒ ወንዝ ዳርቻ የተመሰረተች በመሆኗ በርካታ ጥቁር አሜሪካውያን ይኖሩባታል። ከአፍሪካ በባርነት እየተፈነገሉ የተጓጓዙት ጥቁሮች ሰፋፊ የስኳርና የጥጥ እርሻዎችን እንዲያለሙ የሰፈሩባት ከተማም ናት። የጃዝ ሙዚቃ መፈጠሪያ መሆኗም ይነገርላታል። ባሪያዎቹ በሳምንት አንድ ቀን እሁድ ብቻ እረፍት እንዲያደርጉ ይፈቀድላቸው ነበር። የያኔው መሰብሰቢያ ቦታቸው አሁን አደባባይ ሆኖ ቱሪስት ይጎበኘዋል። ታዲያ በወቅቱ እንጨት ሲቆርጡ፣ ድንጋይ ሲፈልጡ ለማስተባበር ከሚያወጡት ድምጽ በመነሳት ከበሮ ቢጤ እየመቱ ራሳቸውን ለማዝናናት ይጫወቱ ነበር። በዚህ መልክ እዚህ ቦታ ነው የጃዝ ሙዚቃ የተፈጠረው ይላሉ አስጎብኚዎች። ኒው ኦርሊያንስ በሐሩር አካባቢ በሽታዎች ሕክምና ዘርፍ ትሮፒካል ሜዲሲን ዓለም አቀፍ ዕውቅናን ያተረፉ ዩኒቨርሲቲዎችና የምርምር ተቋማት ባለቤት ናት። ከተማዋ ማታ ማታ ቀልቧን ታጣለች። ምግብ፣ መጠጥ፣ ዘፈን፣ ዝሙት፣ በቃ እብደት ነው። አብረን ከሄድነው ልዑካን መካከል አንዱ በመገረም ይህች ከተማ እኮ ማታ ማታ ነነዌ ናት አለ። አይ ነነዌ እንኳን ከጥፋቷና ከእብደቷ ተምራ ተመልሳለች፣ ይህች ግን እንደ ሰዶምና ገሞራ ናት አልኩኝ። ከአስር ዓመት በፊት ከተማዋ ካትሪና በተባለ ከባድ ውሽንፍር ተመታ ብዙ ውድመት ደርሶባታል። በአስር ሺህ የሚቆጠር ሕዝብም አልቆባታል። እሷቴ ያን ሁሉ ረስታ እርቃኗን ውላ እርቃኗን ታድራለች። ሰው እንደ ፈረስ ወይም እንደ አሳማ ያለማቋረጥ ሲበላ ያየሁባት አገር ቢኖር ኒው ኦርሊያንስ ነው። ከተማዋ ለሥነ ምግባርም ሆነ ፈጣሪን ለመፍራት ግድ ያላት አትመስልም። ከአንድ ሱቅ ላይ እርግማኑ በእርሶ ላይ ይሁን ተብሎ ተጽፎ አይቼ ወይ ጉድ አልኩ። 80% የሚሆነው ሰው በውፍረት ታስሯል። አንዳንዶቹማ
የሰውነት ቅርጻቸው በውፍረት ተውጦ ከውሃ የወጣ ጉማሬ ይመስላሉ። ለሚያያቸው ወይ ምን ነው ያሰኛሉ። ለአራት ቀን የሚቆየው ዓለም አቀፍ የሆርቲካልቸር ኤግዚቢሽን በከተማዋ ሄርነስት ሚሞሪያል ኮንቬንሽን ሴንተር ተጀምሯል። ያዳራሹ ስፋት ፈረስ ያስጋልባል ከሚሉት ይልቅ በእኛ ሀገር የአንድ ከተማ ቀበሌ ስፋት ያክላል። አሜሪካ ሁሉ ነገር ትልቅ ነው። ትልቅ አዳራሽ፣ ትልቅ ኤርፖርት፣ ትልልቅ ድልድይ፣ ሰፋፊ መንገድ፣ ትልልቅ መኪና፣ ትልልቅ አምበርገር፣ በቃ ትልልቅ ነገር ያለባት ሀገር ናት። ምናልባትም ትልቅነትን በትውልዳቸው ከሚቀርጹባቸው መንገዶች አንዱ ይኸው ትልቅ ነገሮችን ማሳየት፣ ማለማመድና መስተዋወቅ ሊሆን ይችላል። አስቦ መስራት ካለ ምን ችግር አለ? ሁሉንም ነገር ማስተማሪያ፣ ስነ ልቦናዊ ማንነት መገንቢያ አድርጎ መጠቀም ይቻላል። በኤግዚቢሽኑ ላይ ከላቲን አሜሪካ፣ ከአውሮፓ፣ ከዩኤስ አሜሪካና ከካናዳ የመጡ ገዢዎችና ሻጮች ተገኝተዋል። የገረመኝ ነገር ቢኖር የመክፈቻው ቀን ኤግዚቢተርስ ምርታቸውን የሚያስተዋውቁ ሁሉ ወደ አዳራሹ እንዳይገቡ መከልከሉ ነው። ከመክፈቻው ቀን በፊት ኤግዚቢተርስ ያላቸውን ምርት በተሰጣቸው ቦታ ላይ ያምራል። ገዢ ይስባል ባሉት መልክ አሰናድተዋል። ስለዚህ የመክፈቻው ቀን ገዢዎች በነጻነት ያለ ወከባና ማግባባት ምርቱን እንዲያዩ ሲባል ነው የተከለከለው። ነጻ ገበያ። የኢትዮጵያ የሆርቲካልቸር ምርት በተለይም የአበባ ምርት ይዘን በዚህ ኤግዚቢሽን ላይ መገኘታችን ብዙ ጎብኚዎች በመገረምና በአድናቆት ያዩት ነበር። አበባ ከኢትዮጵያ ይላሉ በመደነቅ። ይዘን የሄድነው ጥራት ያላቸውን የተለያዩ የአበባ አይነቶችን ስለነበር በቃ በጣም የሚያስደንቃቸው ነገር ሆነ። በተለያዩ ኤግዚቢሽኖች ተሳትፌ እንደታዘብኩት የአበባ ምርት ለኢትዮጵያ ከሚያስገኘው የኢኮኖሚ ጠቀሜታ ይልቅ የሀገሪቱን ነባራዊ ሁኔታ ለማስተዋወቅ የሚያደርገው አስተዋጽኦ እጅግ ግዙፍ ነው። በሰለጠነው ዓለም አበባ የውበት፣ የፍቅር፣ የሰላም ተምሳሌት ነው። ኢትዮጵያ አበባ አምርታ ለዓለም ገበያ አቀረበች ሲባል እንደ ተአምር የሚሆንባቸውም ለዚህ ነው። ምክንያቱም ለእነርሱ ኢትዮጵያ ማለት የደረቀች ምድር፣ ሰላም የራቃት፣ የተራቆቱ ድሃ ሕዝቦች መኖሪያ ብቻ ናት። ከዚህች ምድር የአበባ ምርት እንዴት ይጠበቃል? ወይ ነዶ ያስብላል። ኢትዮጵያ የሰባት ትልልቅ ወንዞችና ተፋሰሶች ባለቤት፣ ውስጡ አረንጓዴ የሆነ አፈር ያለባት ምድር፣ እንኳን ተክል አውራ ጣት አፈር ውስጥ ቢገባ የሚበቅልባት አገር መሆኗን መግለጽ ጉንጭ ማልፋት ነው። ኢትዮጵያ ያላትን በረከት እንኳን የውጭ ሰዎች ዜጎቿም የተረዱት አይመስልም። አንደኛው አሜሪካዊ ጎብኚ በአድናቆት አበቦቹን ሲያይ ቆይቶ ወደ እኔ ጠጋ ብሎ አንድ ነገር ልጠይቅህ እችላለሁ? አለኝ። በደንብ ይቻላል አልኩት። ሌሎች ጓደኞቼ ሌሎች እንግዶችን እያነጋገሩ ስለነበር እኔ ነጻ ነበርኩ። ወደ እኔ ጠጋ ብሎ ምን ታምር ነው ኢትዮጵያን እንዲህ ቀየረ አለኝ። ሁለት ምክንያቶችን ለመጥቀስ ሞከርኩ። አንደኛ፣ የምዕራቡ ዓለም ሚዲያ በአንድ ወቅት በኢትዮጵያ በተወሰነ አካባቢ የተፈጠረን ረሃብ እጅግ አጋኖ በማቅረቡ በዓለም ሕዝብ ዘንድ የተፈጠረ ግንዛቤ የተዛባ በመሆኑ፣ ሁለተኛ፣ ሕዝቡ ድህነትን ለማሸነፍ ቆርጦ በመነሳቱ ነው አልኩት። ከዛ በላይ መንግስት የተቻለውን ሁሉ ለማድረግ ይጥራል ብዬ ደሰኮርኩ። በእኔ ግምት የሀገራችሁ ለውጥ እንደ ተአምር የሚቆጠር ነው አለኝ።
አበባ አምርተን ወደ ዓለም ገበያ ይዘን መቅረባችን ትንሽ ግነት የታከለበት መልካም ስዕል እየፈጠረ መሆኑ ተሰማኝ። አበባ የሚያመርቱ የምግብ ሰብልና ሌሎች የግብርና ምርቶችን አትረፍርፈው ነው የሚል ግንዛቤ የፈጠረ መሰለኝ። ለማንኛውም ከሰውየው ጋር የነበረኝን ቆይታ ጨርሼ ረፍት ለማድረግ ከአዳራሹ አቅራቢያ ወደሚገኘው ሪቨር ወክ ወደሚባለው ስፍራ ሄድኩ። ሪቨር ወክ በሚሲሲፒ ወንዝ ዳርቻ የተገነባ በጣም ትልቅ ገበያና የሬስቶራንት ማዕከል ነው። ወንዙን በሰፊው የሚያሳይ ሰገነት አለው። ቡና እየጠጣው ፊቴን ወደ ወንዙ አድርጌ ቁጭ አልኩ። ወራጅ ወንዝ ሳይሆን ሐይቅ የሚመስለው ሚሲሲፒ ጸጥ ብሎ ተኝቷል። አይ ሚሲሲፒ! ጥቁር አፍሪካውያን ካንተ ውሃ እየቀዱ ከግንባራቸው ላብ እያንጠፈጠፉ ጥጥና ሸንኮራ አልምተው የአሜሪካን የሀብትና የስልጣኔ መሰረት ጣሉ። አንተም በረጅሙ ታሪክህ የጥቁር ሰው ልጅን ግፍና መከራ ታዘብክ። እድሜም ሰጥቶህ ጥቁር ይህችን አገር ሲመራ በአቅራቢያህ ያለው መሬት በሰው ጉልበት ሳይሆን በረቀቀ ሜካናይዝድ ቴክኖሎጂ ሲለማ ተመለከትክ። አንተ እድለኛ ነህ። ድህነት በብልጽግና፣ ባርነት በነጻነት ሲተካ፣ ታሪክ በበጎ ሲቀየር ለመመልከት በቃ። ምን አለ አባይ፣ ተከዜ፣ አዋሽ፣ ሸበሌ፣ ባሮ፣ ኦሞና ጊቤ፣ ዳዋና ገናሌ እንዳንተ ታሪክ ሲቀየር ባዩ። ሲዘፈንባቸው እንጂ ሲለማባቸው ሳያዩ ለም አፈር ደለል ተሸክመው ወደ ባዕድ ሲጓዙ ውሃቸው አንድም ቀን ሳይነጥፍ አገር በድርቅ ሰበብ በረሃብና በድህነት መልኳና ታሪኳ ጥላሸት ሲቀባ የአገር ልጅ በጠኔ ሲቆራመድ ማየት እጣቸው ባይሆን የኋልዮሽ ጉዞ ታዛቢ ሆኖ ከመኖር ቢወጡ እያልኩ በጥልቅ ምሬት አጉረመረምኩ። እመጓ የዛሬ ትረካ እዚህ ላይ ያበቃል። በቀጣይ ክፍል እስክንገናኝ ቸር ይግጠመን።